በዚህ ከቀጠለ ዲያሊሲሱን መቀጠል እየከበደን ነው። ለዚህ ህዝብ እንድረዳን ነው። የተወደዳችሁና የተከበራችሁ የሀገራችን ህዝቦች ዛሬ እንደተለመደው የበጎ አድራጎት ስራ ለመስራት አንድ ወንድማችን ቤት እንገኛለን። እሱም ራሱን ያስተዋውቀና ምን አይነት ሁኔታ ላይ እንዳለ ምን እንደሚያመው በምን ምክንያት ልንረዳው ወይ ደግሞ የሱን ድምጽ ለህዝብ ማድረስ እንዳለብን ያስረዳናል። እስኪ ከሱ ጋር እንቆይ ራሱን ከማስተዋወቅ ስለሚጀምር ማለት ነው። እሺ ሰላም ሰላም። እኔ ባነታ ሀበሬ ይባላለሁ። የመጣሁት ከጉጂ ዞን ከምስራቅ ጉጂ ዞን ከቦሌ ወረዳ ነው። ስራዬ የመንግስት ሰራተኛ ነኝ። እዛ በመምህርነትም በሌላ በአስተዳደር ስራም ስሰራ ቆይቼ በአጋጣሚ ባልታወቀ ምክንያት ሁለት ኩላሊቴ ፌል ሆኖ እዚህ አዲስ አበባ ለዛ ህክምና መጥቼ ለሶስት አመት ዲያላሲስ እያደረግኩ የቆየው ሰው ነኝ። እኔ ዲያላሲስ ካደረግኩ ማድረግ ከጀመርኩ በኋላ በቀኝ ኩላሊቴ ላይ እጢ የተገኘ ተባለ እና ያቺም አንዷ ኩላሊቴም ፌል የሆነችም አንዷ በኦፕሬሽን ወጥታለች። ከዛ በዚህ ህክምና ላይ ብዙ ወጪ አውጥቼበታለሁ። ለዛም ሲያግዙኝ የነበሩት ጓደኞቼ፣ በተለያየ ቦሌ ወረዳ ነዋሪዎች፣ የመንግስት ሰራተኞች፣ ቤተክርስቲያናት እና ጓደኞችም ሌላ ጋም ያሉ እና አናሶራ ወረዳ ላይ ያሉ ሲያግዙኝ ነበር። ሁለት አመት ሙሉን በነሱ እገዛ ዲያላሲስ ውጪ እያደረግኩ ቆይቻለሁ። አሁን እነሱም ያንን ያህል አገዙኝና መጨረሻ ላይ ያው እየቆየ ሲሄድ ሰው ሁሉ እገዛውን እየቀነሰ መጣ። በአሁን ሰዓት መጨረሻ ላይ እየደከመኝ ሲመጣ ወጪው እየበዛብኝ ጳውሎስ ሆስፒታል አመልክቼ እነሱ የተወሰነ ፐርሰንት እነሱ ጋር ዲያላሲስ እንዲያደርጉ ለሆን ለጊዜው እያገዙን ነው። አሁን በዚህ ምክንያት እኔ በዚህ በህመም ምክንያት የልጆች አባት ስለሆንኩ ስድስት ልጆች አሉኝ። ራሴ የወለድኩት አምስት፣ አንድ ወንድሜ እኔ ከሚያድግ ልጅ ነበረ። ስድስት ልጆች ከባለቤቴ ጋር ስምንት ቤተሰብ ነን። በእነዚህ እየኖርን እያለን ወደዚህ አዲስ አበባ ከመጣን በኋላ ቤት ተከራይተ ነው የምንኖረው። ልጆቼ ትምህርት ቤት አቋርጠው ከዛ ወደዚህ መጥተው ሁሉም አሁን እኔ ጋ ነው ያሉት። እዛ ጋ ብቻቸው መኖር አልቻሉም። ከነዚህ ልጆች ራሳቸውን ችሎ በራሳቸው የሚተዳደሩ የሉም። እኔ ጋ ነው ያሉት፣ ቤት በክራይ ነው። እኔ ለህክምና ሲመላለስ እንደ ሌላው ሰው ታክሲ ጠብቀ መሳፈር ያቅተኛል። ከዲያሊሲስ በኋላ ኩላሊት እጥበት ካደረግኩ በኋላ ወደ ቤት ለመምጣት ታክሲ ያስፈልገኛል። ታክሲ እየከፈልኩ ነው። አዲስ አበባ ውስጥ ላዳ እና የራይድ የሚባሉ ታክሲዎች የሚያስከፍሉት ብዙ ብር ነው። እኔ ያለሁበት እና እስከዛ ሆስፒታል ድረስ 300 ብር ያስከፍሉኛል ለአንድ ጉዞ። ያንን ካጣው እየተጋፋው እየደከመኝ ቢሆን በታክሲ እመጣለሁ። በዚህ ችግር ላይ ነው የሚገኘው። ይህንን በራሴ ባለኝ አቅም እና በሰዎቹም በረዱኝ ንብረቶችን፣ ከብቶችን፣ ያለኝን ገጠር ያለኝ ንብረቶች እየሸጥ እስከ ዛሬ ቆየሁ። አሁን ግን እየከበደኝ መጣና ማድረጎን ሳጣ ይሄንን ችግሬን የሚረዳው የሚያዩ ሀገር ውስጥ የሚኖሩ ውጭም የሚኖሩ ኢትዮጵያውያን ወንድሞቼ፣ እህቶቼ ይህንን ችግር አይቶ ቢያግዙኝ ለዚህ ችግር መፍትሄው አሁን እየተባለ ያለው በኮሮና ምክንያት እኔ ኩላሊቴን ንቅለ ተከላ ነው ማሰራት የሚችለው የመጨረሻ መፍትሄ ይሄ ነው። ለዚህ ደግሞ እህቴ ልሰጠኝ ሙሉ ምርመራ ከጨረሰች በኋላ በኮሮና ምክንያት ነው የቆመው። ኢትዮጵያ ውስጥ ይሄ ጉዳይ በኮሮና ምክንያት መጀመር ስላልቻለ የጳውሎስ ሆስፒታል ይሄንን ሳይጀምር ከአመት በላይ ስለቆየ አቅም ያላቸው ውጭ ሄደው ህንድ ሀገር እያሰሩ ነው። እኔም እዛ ሀገር እጄ ማሰራት ፈልጋለሁ። ለልጆቼ መኖር ስል መቆየት ስለሚፈልግ ያለ ማሰራት አሁን አቅም የለኝም። እስከ 1.5 ሚሊዮን እና ከዛ በላይ ለህክምና ብቻ ውጪ እንደሚያስፈልግ ነው የተነገረኝ። አቅም ያላቸው ዘመድ ከውጭም ከሌላ ቦታም ያላቸው
ሰዎች እኔ አስተባብሮ መፍትሄ ያገኙ ሰዎች ውጭ እየሄዱ እያሰሩ ነው። እኔም ይህችን እድል ፈልጋለሁ። እግዚአብሔር በረዳቸው መጠን ይህንን ቪዲዮን የምትመለከቱ ወንድሞች እህቶች ቢታግዙኝና ለልጆቼ ቢተርፍና የተወሰነ አመት ልጆቼን ባግዝ ደስ ይለኛል። መኖር ፈልጋለሁ። ለዚህ ለመኖር የእናንተ እገዛ ያስፈልገኛል የሚለው መልእክት ለማስተላለፍ ነው። ክብራን ተመልካቾች፣ እንደምታዩት አሁን የሰማችሁት ነገር የዲያሊሲስ ኬዝ ነው። የኩላሊት ህመም ደግሞ ሁላችንም የምናውቀው በጣም አስከፊና ብዙዎችን እየቀማን ያለ መሆኑ ይታወቃል። እዚህ ጋር የምናገኘው ወንድማችን ደግሞ የቤተሰብ አስተዳዳሪ ነው። ያ ማለት 6 ልጆችና ባልና ሚስት 8 ቤተሰብ አንድ ላይ ማስተዳደር በአዲስ አበባ ውስጥ አይደለም እየታመሙ በጤናም ይከብዳል። እና ስለዚህ እውነት እንድረስለት የሚል ጥሪ ነው እያስተላለፍን ያለ ነው። እስኪ አንዳንድ ጥያቄዎችን ደግሞ ቀጥዬ ጠይቃለሁ ማለት ነው። በሳምንት ወይ ደግሞ በምን ያህል ጊዜ ነው ዲያሊሲሱ የሚደረገው? በሳምንት 3 ጊዜ ነው የሚያደርገው፣ ሰኞ፣ ሮብ፣ አርብ። ሰኞ፣ ሮብ፣ አርብ። ኦኬ። የዚህ የሚወጡ ወጪዎች፣ ክፍያዎች ምናምን? አዎ፣ ለዚህ አሁን በቅርብ ጊዜ ጳውሎስ ሆስፒታል እየረዳኝ ነው። እግዚአብሔር ይባርካቸው። ሆስፒታሉን በጣም አመሰግናለሁ። እዛ ያሉ ዶክተሮች በየጊዜው በየወሩ ምርመራ ያደርጉልናል። በዚህ ምርመራ ያግዙናል። ያ ምርመራ ሲደረግ ከሰውነት የሚጎሉ ሚኔራሎች አሉ። ለዛ የሚታዘዙ መድኃኒቶችን ትገዛለ። ምርመራው ላይ ያግዙናል። ዶክተሮች በእነሱ እገዛ ነው ያለው። እኔ በተለይ ጳውሎስ ሆስፒታል እኔ ብቻ ሳይሆን እዛ ዲያለስ እያደረጉ ያሉ ሰዎችን እና የአዲስ አበባ ከተማም ያን እንዲያለስ ለማገዝ የመደበው ወጪ ነበረ። በዛም እያገዘን ነው። እነሱን ላመሰግነው ልዳለሁ። ጳውሎስ ሆስፒታል ያሉትን ሰራተኞችና ዶክተሮችንም የአዲስ አበባንም ከተማ በዚው አጋጣሚ ላመሰግነው ልዳለሁ። ግን ለዛ እነሱ ያንን ሁሉ ወጪ ዲያሊሲሱን ሊችሉልኝ ይችላሉ እንጂ መድኃኒት በየሳምንት የሚትገጣ ብዙ አይነት መድኃኒቶች አሉ። እነዛ መድኃኒቶች በብነ ያቅም በጣም እያስቸገረን ነው የመጣው። ያ ነው ወጪ ያለብን ለማለት ያክል ነው። ስለዚህ ይሄ ማለት አሁን ከቤተሰብ ጋር አንድ ላይ እዚህ ተሰባስባችሁ ነው ያላችሁት እና እነሱን የማስተዳደር ሁኔታስ በምን አይነት ሁኔታ እያደረጋችሁት ነው? አሁን ያለው ባለችን ነገር ባለቤትም እኔም ያለችን መንግስት ሰራተኛ ነኝ ብያለው። ግድም የምትከፈል እንደሞዝ አለ። የቦሬ ወረዳ አስተዳደር ላመሰግን ወዳለሁ። ያን እንደሞዝ ይከፍሉናል። ያቺ ደሞዝ ለቤት ክራይና ያለችን እየለቃቀምን የሚመጡን አንዳንድ ወገኖች የሚያግዙንን የቤት ክራይ እየከፈል ነው እስከ ዛሬ የቆየሁት። ካሁን በኋላ ግን ያለን አማራጭ ወደ መጣንበት ሀገር ሄጀ ከዲያላሲስ አቁሜ መንቀሳቀስ ብቻ ነው። በዚህ ከቀጠለ የቤት ክራይ የሚከፍለው የለኝም። ካልከፈልኩ ሚያ ነው የረኝ ሰው የለም። አቅም እያነሰ መጣ። አሁን እንደ ድሮ የሚያግዙኝም አልነበሩም። በዚህ በተለይ በ2014 ከ2013 ከ6 ወር ወዲህ ያለው እና እስከ ዛሬ አመት ድረስ ባለን በራሳችን አቅም ድሮ ባለን ንብረት እየሸጥን መሬት እየሸጥን ከብት እየሸጥን እንጨት እየሸጥን በዛ ነው እንትን ያለው። እንግዲህ አሁን አቅሜ እያነሰ መጣ። ያለን አማራጭ አሁን ህዝብ ካረዳን እዚህም ቆሜ ዲያሊሲስ ማድረግ እየከበደኝ ነው። ምክንያቱም ቤት ክራይ ይከፍላለሁ፣ ለተማሪ ልጆች ይማራሉ፣ አቅም ራሳቸውን የቻሉ የሉም። እነዚህ ልጆች መመገብ፣ ትምህርት ቤት ማስተማር፣ ማልበስ እና ለህክምና በየሳምንቱ በየቀኑ በሳምንት 3 ጊዜ ሄጄ ትራንስፖርት መክፈል፣ እነዚህ ወጪዎች ከአቅሜ በላይ እየሆኑ መጥቷል። ስለዚህ አሁን እየሰማን እንዳለ ነው፣ ያው ሁኔታው ምን ያህል ከባድ እንደሆነ እየሰማን ነው። ከዚህ በመቀጠል ከቤተሰብ አባል ጋር የምናወራው ነገር ይኖራል ወይ ደግሞ የምንጠይቃቸው ጥያቄዎች ይኖራሉ። እንግዲህ እንደምንሰማው ነው ማለት ብዙ ማብራራትም የሚያስፈልገው ጉዳይ አይደለም። ስለ ኩላሊት ማንም የሚያውቀው ስለሆነ ማለት ነው። እና ስለዚህ ወንድማችንን እንታደገው የሚል ጥሪ ነው እያስተላለፍን ያለ ነው። ያለንን አንድ ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ ነዋል። ስለዚህ እስኪ የቻልነውን ያህል ወደ እሱ እጃችንን እንድንዘረጋና የእግዚአብሔር ፍቅርም ለሁላችንም እንዲሆንልን መልካሙን ምግባር እናድርግ ነው የምንለው። ቀጥለን ከቤተሰብ ጋር የሚኖረን ቆይታ ይኖራል። አብራችሁን ቆዩ። ከጎናችን ባለቤቱ ስላለች ከእሷ ጋር የሚኖረን ቆይታ ይኖራል። አብራችሁን ቆዩ።
ሰላም ሰላም እግዚአብሔር ይመስገን ታድለች ለምን ባለቤቱ አይ መጀመሪያ ያው የመንግስት ሰራተኛ ነበር እሱ ስራ ላይ ቆይቷል አላወቅንም ሳናቀ ሌላ ህመም ሊታከም ሲሄድ ኩላሊቲ ፌል ሆኗል ተባለ ምክንያቱም አይታወቅም ከዛን ይድናል ብለን እየጠበቅን ያው ሌላ ህክምና ሳያገኝ ማለት ነው ቆየን መጨረሻ ላይ እየባሰበት ሲመጣ ወደ ጳውሎስ ሆስፒታል ተባለ ጳውሎስ ላይ ሲመጣ ያው ኩላሊቱ መቀየር አለበት ተባለ ኩላሊቱ ለቅያሪ እንግዲህ መጣ ፕሮሰስ ላይ ያለ ሌላ ሰው ራሱ መጥቶ ያው ለቅያሪው ፕሮሰስ እያደረጉ ያለ መጨረሻ ላይ ያው ኮሮና ጊዜ መጣ ሳይቀየርለት ቆየ እና በዛ ምክንያት ብዙ ችግሮች አሉ አሁን የቤት ክራይ አለ የልጆች ማሳደግ አለ እየተማሩም ነው ብዙ ልጆች ነው ያለን ያስቸግራል እስካሁን ሌላ ህክምና አላገኘም አልተቀየረለትም በሳምንት ሶስቴ ይታጠባል እንግዲህ ወጪው በጣም ከባድ ነው ያው ከአቅማችን በላይ የሆነ ነው ሰው መጀመሪያ እርቶ ነበር አሁን ግን አቁሟል ይሄ ሁሉ ችግር አለ ምን ያህል ጊዜ ሆነ ከታመመ ነው ሲታጠብ ከታመመ መጀመሪያ ሳናቅ ከቀድሞ 4 አመት ወደፊት ቆጥሯል አሉን ከሰማንም 2 አመት ሆነን ከዛ በኋላ ሊታጠብ እዚህ ከመጣን ራሱ 2 አመት ጨርሰን 3ኛ ነው ወደ 3ኛ አመት እያለቀ ነው ወደ አንድ ላይ ወደ 9 አመት እየሆነ ነው ቤት ሰባባ ልጆች 6 ናቸው ከኛ ጋር 8 ናቸው አንድ ላይ ነው የምትኖሩት እንደላይ ነው የምንኖረው የማስተዳደር ሁኔታ የገቢ ሁኔታ እንዴት ነው ገቢ የለም ያው ድሮ ከምንሰራበት ያው ደሞዝ ይላካል ያቺ ምንም አጠቅምም ያው እግዚአብሔር በረዳን እንደ አቅማችን እየኖርን ነው እንጂ ገቢ የለም ስለዚህ ለተመልካቾች የምታስተላልፍ ነገር ምንድን ነው ያው ወንድማችንን ከሞት እንድንታደግ አሁን በሀገር ውስጥ ምንም አልተቻለም ውጪ ለሄዶ ለማሳከም ደግሞ አቅም ያንሰናል ለዚህ ወገኖቻችን ከረዱን እሱን ውጪ ወስደን ይሄኛው ኩላሊቱ ሲቀየርለት እንደማንኛውም ሰው ጤነኛው ነው ወደ ስራው ሲመለስ እኛም ወደ ስራችን እንገባና ያው መተዳደሪያችን ላይ ወደ ሀገራችን እንመለስና እንኖራለን እና አሁን አቅም የለንም ውጪ ዘናው እንሂድ ብንል ምንም አይነት አቅም የለንም እንግዲህ ወገኖቻችንን እርዳታ እንፈልጋለን ነው ከዛ ውጪ መድኃኒቶችን ትገዛለ ስትሄድ በታክሲ ነው ስትመለስ በታክሲ ነው እንደ ሌላ ሰው በህዝብ ታክሲ ወይም በህዝብ ትራንስፖርት መሄድ አትችልም ስለሚያሚ ፀሐይ ውስጥ መቆም አትችልም ታክሲ ትከፍላለ በበላዳ እየከፈልክ ወይንም በራይድ እየከፈልክ ትሄዳለ እስከ ቤት ለመምጣት 300 ደርሶ መልስ 600 500 ያስከፍሉናል በዚህ ምክንያት በጣም ያስቸገረን ነው ያለ ነው በዚህ ከቀጠለ ዲያሊሲሱን መቀጠል እየከበደን ነው ለዚህ ህዝብ እንድረዳን ነው እኛ እንግዲህ መለመን ይፈራን መንገር ይፈራን ግን አሁን ከአቅማችን በላይ የሆነ ስለመጣ ነው ለዚህ ህዝብ እንዲሰማን ወገኖቼ እንዲሰማ ሰምቶም እንዲጸልዩልን የቻላቸው አቅም እንዲረዱን በውስጥም በውጭም ያሉ ወንድሞቼ ወገኖቼ እህቶቼ ረድተውን እነዚህ ልጆች ኖረን ባሳድግ ብናሳድግ ኖረ ልጆችን ባሳድግና ለሆነ ደረጃ ለማብቃት ነው እና በዛ ላይ ከእግዚአብሔር በታች ሰው ባለው ነገር እንዲረዳን ለማለት ያክል ነው በየቀኑ በየሳምንቱ እየታጠብ ሲተት ይደክማል ያደክማል ለዛ ውጭ ሀገር ሄዶ ማሰራት አማራጭ የሌለ ነገር ነው እስካሁን እየተባለ ያለ ሰዎችም እያስቀየሩ እየመጡ ነው እኛም ሀሳቡ አለን ግን ገንዘብ ነው የኛ ችግር ለዚህ ነው ለዚህ ህዝብ ቢተባበረን የምንለው
ክብራን ተመልካቾች እንደሰማችሁት ነው ያለው አማራጭ ወደ ጽዱ ንቅለተ ከላ ማድረግ ብቻ ነው። ለዚህም ደግሞ የአቀማነስ እንዳለ ነው የነገሩን ያሉት። ስለዚህ ደጋግ ያገራችን ህዝቦች ይህንን ሰምታችሁ የእርዳታቻችሁን እንድትዘረጉ ከወዲሁ እንጠይቃለን። ያው እዚህ ጋር የምታዩት ቤተሰብ በእናንተ እጅ ነው። ስለዚህ እኛ ስክሪን ላይ አድሬሳቸውን ስለምናስቀምጥ ስልክ ቁጥራቸውንና አካውንት ቁጥራቸውን ስለምናስቀምጥ በዛ ስልክ ቁጥርና አካውንት ቁጥር አረጋግጣችሁ ራሳቸው መሆናቸውን አረጋግጣችሁ የምታደርጉትን ማድረግ ትችላላችሁ ለማለት ነው። እስኪ አድራሹ አካውንቱ በንግድ ባንክ ነው ዋናው ያለኝ። አካውንት ነምበሩ 10059 95 53 07 ኢትዮጵያ ንግድ ባንክ ያለኝ አካውንት ነው።